ተአምራዊው ኃይል አነቃቂ ትረካ ሕይወት ይከተልሃል። እጣ ፈንታ የምርጫ እንጂ የድል ጉዳይ አይደለም። ዊሊያም ጃኒንግስ የአሜሪካ የፖለቲካ መሪ። ሕይወት ይከተልሃል። አንተ ብትገነዘብም ባትገነዘብም በሕይወት ዘመን የምታሳልፋቸው ሁኔታዎችና ገጠመኞች ሁሉ በእርግጠኝነት በሐሳብህና በስሜት ከሰጠኸው የተገኙ ናቸው። ሕይወት በዘፈቀደ ለአንተ የተከሰተ ነገር አይደለም። ሕይወት ይከተልሃል። እጣ ፈንታህ በእጆች ውስጥ ነው። የምታስበው ማናቸውም አይነት ሐሳብና የሚሰማ ማናቸውም አይነት ስሜት የሕይወትን ሁኔታ ይወስነዋል። በሕይወት ውስጥ ሁሉም ነገር የቀረበልህ የምትወደውን ነገር ራስ እንድትመርጥ ነው። ሕይወት ካታሎግ ወይም የምርጫ ማህደር ስለሆነ የምትወደውን ነገር ከዚህ ካታሎግ ላይ ትመርጣለህ። የምትወዳቸውን ነገሮች ትመርጣለህ ወይስ ነገሮችን በመፈረጅና አቃቂር በማውጣት ስራ ላይ ትጠመዳለህ? ሕይወት አስደሳች ካልሆነልህ በደንታቢስነት የመጥፎ ነገሮች ምረጣ ውስጥ ገብተሃል ማለት ነው። አንተ መጥፎ ናቸው ያልካቸው ነገሮች ከሕይወት ግብህ እንዲያደናቅፉ ፈቅደህላቸዋል። የሕይወት ግብህ ግን ማፍቀር ነው። የሕይወት ግብህ የምትወዳቸውን ነገሮች መምረጥና ከምትጠላቸው ነገሮች ገለል ማለት ነው። የምትወደውን ምረጥ። ቢኖረኝ ብለህ የምታልመውን መኪና በጎዳናው ላይ ሲፈስ ካየህ ሕይወት ያን መኪና ለአንተ አቀርቦልሃል። የምትመኘውን መኪና ባየህ ጊዜ የተሰማ ስሜት ትልቅ ትርጉም አለው። ምክንያቱም ስለዛ መኪና ሌላ ሳይሆን ፍቅር ወይም መውደድ እንዲሰማህ ከመረጥክ ያን የምትመኘውን መኪና ወደ አንተ እየጠራኸው ነው። ነገር ግን ያን መኪና ሌላ ሰው ሲያሽከረክረው በማየትህ የቅናትና የምቀኝነት ስሜት ከተሰማህ የተመኘው መኪና ያንተ እንዳይሆን ራስ ታርቀዋለህ። ሕይወት ያንን መኪና ለአንተ አቅርቦልሃል። ስለዚህ መምረጥ ይገባሃል። በፍቅር ስሜት አንተ የሌለን ነገር ሌላ ሰው ቢኖረው ምንም ማለት እንዳልሆነ ትገነዘባለህ። ሕይወት ሁሉንም ነገር አቅርቦልሃልና ለነገሮች ፍቅር ከተሰማ ያንኑ ነገር ወደ አንተ ማምጣት ትችላለህ። በኃይለኛ ፍቅር የተያዙና በደስታ የተሞሉ ጥንዶችን ባየ ጊዜ አንዱ አንድ የሕይወት አጋር እንዲኖር ከተመኘ ሕይወት ያቀርብልሃል እንድትመርጥ። ነገር ግን እነዚያን ደስተኛ ጥንዶች ስታይ ትካዜና ብቸኝነት ከተሰማህ መጥፎ ስሜትህ እያወጣህ በመሆኑ መልእክቱ መተከዝና ብቸኛ መሆን እፈልጋለሁ የሚል ነው። ያ እንዳይሆን ለምትፈልገው ነገር ሁሉ ፍቅርን መስጠት አለብህ። ሰውነትህ ከመጠን በላይ ወፍራም ቢሆንና በጎዳና ላይ እየሄድክ የተስተካከለና ቆንጆ የሰውነት ቅርጽ ያለው ሰው ብታይ ምን ይሰማሃል? ሕይወት ራስህ ትመርጥ ዘንድ የተስተካከለና ቆንጆ ቁመናን አቅርቦልሃል። እናም አንተ የተስተካከለ ቁመና ስለሌለህ መጥፎ ስሜት ከተሰማህ እንደዛ አይነት የተስተካከለ ቁመና እንዲኖረኝ አልፈልግም፣ የምፈልገው ሰውነት አሁን ያለኝን ነው እያልክ ነው። በአንድ በሽታ ተይዘህ እየማቀቅ ሳለ በጤነኛ ሰዎች ብትከበብ ምን አይነት ስሜት ይሰማሃል? ሕይወት ጤንነትን እንድትመርጥ ጤነኛ ሰዎችን አቅርቦልሃል። በዙሪያ ላለው ጤንነት ከመጥፎ ስሜት ይልቅ የበለጠ የፍቅር ስሜት ከተሰማ ጤንነትን ለራስ መርጠሃል ማለት ነው። አንድ ሰው ስላለው ማንኛውም ነገር መልካም ስሜት ከተሰማ እነዚያን ነገሮች ወደ አንተ እያመጣቸው ነው። በሌላ ሰው ስኬትና ደስታ፣ ሰላም ወይም ሌሎች ስላላቸው መልካም ሕይወት ጥሩ ስሜት ሲያድርብህ እነዚያም መልካም ነገሮች ከሕይወት ካታሎግ ላይ እየመረጥክና ወደ አንተ እያመጣቸው ነው ማለት ነው። አንተ እንዲኖር የምትመኛቸውን ባህሪዎች ከያዘ ሰው ጋር ስትገናኝና በሰውየው ባህሪዎች በጎ ስሜት ሲያድርብህ እነዚያን ባህሪዎች ወደ ራስህ ታመጣቸዋለህ። አንድ ሰው ብልህና ቆንጆ ወይም ባለተሰጥኦ ከሆነ እነዚያን ባህሪያቱን ውደዳቸውና ለራስህ ምረጣቸው። ለረጅም ጊዜ ወላጅ ለመሆን ጥረት ስታደርግ ከቆየህ ወላጆች ከልጆቻቸው ጋር ሆነው ባየህበት አጋጣሚ ሁሉ ፍቅርን በመስጠት መልካም ስሜት እንዲሰማህ አድርግ። አንተ ልጅ ስለሌለህ ልጅ ያላቸውን ወላጆች ባየህ ቁጥር የሚደብርህ ከሆነ ልጆችን ከአንተ እያራካቸውና እየገፋቸው ነው። ሕፃናቶችን ባየሃቸው አጋጣሚዎች ሁሉ ሕይወት
ህፃናትን ላንተ ስላቀረበልህ መምረጥ ትችላለህ። አንድ ስፖርታዊ ጨዋታ እየተጫወትክ ሌላው ቢያሸንፍ የሥራ ባልደረቦች የደሞዝ ጭማሪ እንዳገኙ ቢነግሩህ፣ አንድ ሰው ሎተሪ ቢደርሰው ጓደኛ ሚስቱ ለአንድ ሳምንት ያልታሰበ ቦታ ሽርሽር እንደምትወስደው ቢነግርህ፣ ወይም የሚያምር መኖሪያ ቤት ቢገዙ አሊያም ደግሞ ልጃቸው የነጻ ትምህርት ዕድል ቢያገኝ ልክ እነሱ የተደሰቱትን ያህል አንተም መደሰት አለብህ። እንደነሱ ሲቃ እንዲይዝህና እንድትደሰት ያስፈልጋል። ምክንያቱም ለጉዳዩ ይሁንታን በሰጠ ቁጥር ፍቅርህን እየሰጠህና ነገሮቹን ወደ አንተ እያመጣቸው ነው ማለት ነው። የምትመኘው መኪና፣ ደስተኛ ጥንዶች፣ የተስተካከለ ቁመና፣ ህፃናትን፣ የሰዎችን ታላቅ ባህሪያት ወይም የምትፈልገውን ማናቸውንም ነገሮች ስትመለከት ካያቸው ነገሮች ጋር በአንድ አይነት ሞገድ ላይ ናችሁ ማለት ነው። ይህኔ በእጅጉ ደስ ይበልህ። ለምን ብትል መደሰት በራሱ መምረጥ ማለት ነውና። በህይወት ውስጥ ያሉ ማናቸውንም ነገሮች ራሳቸውን ላንተ አቅርበዋል። ስለዚህ የምትወደውንና የምትጠላውን ለይተህ መምረጥ ትችላለህ። ለራስህ የምትፈልገውን ነገር የሚያመጣልህ ግን ፍቅር ብቻ ነው። የህይወት ካታሎግ አንተ የማትወዳቸውን በርካታ ነገሮች ይዟል። ስለዚህ መጥፎ ስሜት በማሳደር የማትወዳቸውን ነገሮች መምረጥ የለብህም። ሰዎችን በመፈረጅ መጥፎ ናቸው ብለህ ካሰብክ መጥፎ ስሜትን ወደ ራስህ ታመጣለህ። ሌሎች ሰዎች ስላላቸው ነገር የቅናትና የምቀኝነት ስሜት ካደረብህ መጥፎ ስሜትን ወደ ራስህ በማምጣት የምትፈልጋቸውን ነገሮች በኃይለኛ ጉልበት ካንተ ታርቃቸዋለህ። ለራስህ የምትፈልጋቸውን ነገሮች የሚያመጣልህ ፍቅር ብቻ ነው። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ ላይክና ሰብስክራይብ ያድርጉ። ሰናይ ጊዜ።